ሰላም ጤና ይስጥልን ክቡራን ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ለኔ ክፍሌ አብሬያችሁ ቆያለሁ። መልካም ጊዜ። በአዲስ አበባ ሀገረ ስብከት የ2014 ዓመተ ምህረት የልደት በዓልን ምክንያት በማድረግ የእንኳን አደረሳችሁ መርሃ ግብር ተዘጋጀ። መምህር ማርቆስ ተበቃ ተከታትሎታል። የ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ልደት ምክንያት በማድረግ ጥር 2 ቀን 2014 ዓመተ ምህረት በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በተገኙበት የሀገረ ስብከቱ ሰራተኞች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎችና ሰራተኞች የእንኳን አደረሳችሁ መርሃ ግብር አከናውነዋል። በመርሃ ግብሩ ላይ የሲኤምሲ ደብረ ጽባ ቅዱስ ሚካኤል ካቴድራል ሊቃውንት ወረብ አቅርበዋል። ተጋባዥ መምህራንም ቅኔ ቀርቧል። ኢትኮኒ ድህረ ቤተክርስቲያን ተማሪ አንታነ ቀዳሚት አንቲ ወቀዳሚት ንበሪ አንታነ ቀዳሚት የአድባራት አስተዳዳሪዎች የእንኳን አደረሰው መግለጫ አሰምተዋል። ብፁዕ አባታችን ሰላም ለሰው ልጅ የኑሮ ዋስትና ነው። ዛሬ በብዙ ኢትዮጵያውያን ወገኖቻችን ዘንድ ሰላም ስም ሆኖባቸው ቀርቷል። በዓለ ልደቱን ለማክበር ያልቻሉ ደስታቸው ወደ ሀዘን የተለወጠባቸው ቤት የተቃጠለባቸው ወገን የሞተባቸው ብርሃን የጨለመባቸው ብዙዎች ናቸው። እነዚህ ወገኖቻችንን የማጽናናት የማበረታታት የጠፋባቸውን ሀብት ንብረት የመተካት በስነ ልቦናም ሆነ በቁሳዊ እገዛ ሰላማቸውን በመመለስ ደረጃ የቤተክርስቲያኒቱ ሚና ትልቅ ነው። በተለይም ከአንድ ሚሊዮን በላይ ዲያስፖራ የምታስተናግደው ኢትዮጵያችን ከ90% የእምነቱ ተከታይ ነውና የእንግዶቹን ሰላም በመጠበቅና በመጠቀም ትልቁን ሚና ልንጫወት ይገባናል። በመጨረሻም ቤተልሔም ከመስራቅ ወደ ምዕራብ ሰብአ ሰገል ወርቁን እጣኑን ከርቤውን ይዘው የመጡበት ቦታ ነው። የካ ክፍለ ከተማ በመልካ ምድር አቀማመጡ የአዲስ አበባ የመስራቁ ክፍል ነው። ስለዚህ ሰብአ ሰገል በኮከብ እየተመሩ ከመስራቅ ወደ ምዕራብ አይቴ ያሎ ንጉሰ እስራኤል ዘተወልደ እያሉ እንደመጡ እኛም ልጆቾ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች ምስራቃዊው ክፍል በሰላሙ መሪያችን በመላከ ሰላም ግርማ አሰፋ የካ ክፍለ ከተማ ስራ አስኪያጅ መሪነት አይቴ ሃሎ መልከ ጼዴቅ አቡነ ቡራኬው ከመያሃበን እያል ከምስራቅ መጥተን ብፁዕነቶን እንኳን ለ2014 ዓመተ ምህረት የብርሃነ ልደቱ በዓል በሰላምና በጤና አደረሰዎት በማለት ስራው እንዲቃና በልጅነት መንፈስ በጣላቅ ተተና ምኞታችንን እንገልጻለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የካ ክፍለ ከተማ ቤተክነስ ስራ አስኪያጅ መላከ ሰላም ግርማ ሰፋ ሪፖርት አቅርበዋል። ብፁዕ አባታችን መልካም ፈቃዳቸው ሆኖ በሀገራችን ላይ በተፈጠረው ችግር ከቤት ንብረታቸው ለተፈናቀሉ ችግር ላይ ላሉ ወገኖቻችን እንዲሆን ኮሚቴውም በአንድነት ተባብሮ የ100,000 ብር ስጦታ ሰጥተዋል። በመጨረሻም ብፁዓን መልከ ጼዴቅ የመስጊያ ንግግር እንዲያደርጉ ቢጋበዙም በመስቀል አደባባይ ጉዳይ የተሰማቸውን ቅሬታ ብቻ በመግለጽ ጉባኤውን በጸሎት ዘግተውታል። እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰ።
እንግዲህ እንደሚታወቀው ይሄ እንኳን አደረሶ በዓል በአዲስ አበባ ሀገረ ስብከት ያልነበረ ያልተለመደ ነበር ግን መሆን ያለበትና መለመድ ያለበት እኔ ስላለ ሳይሆን እኔ ዛሬ ነው ያለሁት እንዲቀጥል ምንፈልግ ሌሎች ብፁዓን አባቶችም ሲኖሩ ትውፊት እንዲኖር እንጂ ከኔ ጋር እንዲያዝ ፍጹም ፈቃዴ አይደለም። እናንተ ግን በፍቅር እኔ ባለሁበት ዘመን ስለጀመራችሁ ደስ ብሎኛል። እንኳን ደስ ያላችሁ። ዛሬ ብዙ ለማውራት አልችልም። ትላንት በቤተክርስቲያን ጉዳይ በብዙ ችግር ላይ ስለቆየን ለኔ ምቹ ጊዜ አይደለም። በአዲስ አበባ በመስቀል አደባባይ ጉዳይ ብዙ ተቸግረን ብዙ እያወራን ያለ ነው። ገና ወደ ምንም ወሳኝ ምዕራፍ አልደረስንም። ስለዚህ ደስ አይለኝም። ግን እናንተ ደክማችሁ እናንተ ይህን አዘጋጅታችሁ የዛሬውን ቀን እንዲያስባችሁ ስትመጡ ግን ግድ መገኘት ስላለብኝ ነው የመጣ ነው። ገና ምን ቀጥልበት ነው ምን ሄድበት ነው። ሁላችሁም ደግሞ ሌላ ምለው የለም የሰላም ሰዎች እንድትሆኑ ብቻ ነው። በታሪካችን መደራደር አንፈልግም። በቦታችን ማንም ነው ቤተክርስቲያን መድፈር አይቻልም። ጊዜ ያመጣው እኩልነት ዴ ለመቻቻል እንጂ እኮ ታሪክ ለማስነጠቅ በፍጹም አንፈቅድም አይቻልም። ክብርት ከንቲባዋ ጋር እየተነጋገርን ነው። የኢትዮጵያ ቤተክርስቲያን እንድትደፈር አንፈልግም። ታሪኳ እንዲሸረት በፍጹም አንፈቅድም። ታምነ ይበቃናል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር። በአዲስ አበባ የሚገኙ የሰንበት ትምህርት ቤት አባላት መጪው የጥምቀት በዓል አከባበርን በተመለከተ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል አዳራሽ ውይይት አደረጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው የአደባባይ በዓላት መካከል የጥምቀት በዓል አንዱ ነው። ይህንንም የበዓል አከባበር የቤተክርስቲያንን ስርዓት የጠበቀና ሰላማዊ በሆነ መልክ መከበር እንዲችል በአዲስ አበባ የሚገኙ የሰንበት ትምህርት ቤት አባላት ተወያይተዋል። ውይይቱን በተመለከተ መምህር አርአያ ተሾመ የሀገር አቀፍ ሰንበት ትምህርት ቤት ጸሐፊ እንዲህ ብለዋል። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥር 10 ጀምሮ የከተራና የጥምቀት በዓልን ታከብራለች። ስለዚህ ይህንን አስመልክቶ ከሰንበት ትምህርት ቤቶች ጋር የሚደረግ ውይይት ነው። በዚህ ውይይት ላይ በአዲስ አበባ የሚገኙ ሰንበት ትምህርት ቤቶች ሁሉ እንዲገኙ ጥሪ ተላልፏል። በዚያ መሰረት ነው ውይይቱ የተደረገው። የበዓሉ ዋነኛ ተሳታፊዎች የሰንበት ተማሪዎች እንደመሆናቸው መጠን የሰንበት ተማሪዎች አስፈላጊውን ቅድመ ሁኔታ እንዲያጠናቅቁና የደረሱበትንም ለማሳወቅ ነው ሲሉም ገልጸዋል። ከዚህ ፕሮግራም የሚጠበቀው መሰረታዊ ነጥብ ምንድን ነው? አንደኛው በዓለ ጥምቀት እጅግ በጣም በደመቀ ሁኔታ ሃይማኖታዊ ስርዓቱን በጠበቀ መልኩ መከበር እንዲችል የበዓሉ ዋነኛ ተዋናዮች ወይም ዋነኛ ተሳታፊዎች ሰንበት ትምህርት ቤቶች እንደመሆናቸው መጠን ሰንበት ትምህርት ቤቶች በዓሉ በሰላም እንዲከበር አስፈላጊውን ቅድመ ዝግጅታቸውን እንዲያጠናቅቁ አሁን የደረሱበትን የቅድመ ዝግጅት ሁኔታ ምን ይመስላል የሚለው ለመገምገምና በቀጣይ በዓሉን ካለው ሀገራዊ ሁኔታ አንጻር እጅግ በጣም ሰላማዊ ሁኔታ ሃይማኖታዊ ስርዓቱንም በጠበቀ መልኩ ማክበር የሚችሉበትን መደላደል ለመፍጠር የተደረገ ውይይት ነው። በዓሉ ስርዓቱን የጠበቀ እንዲሆን ካለባበስ ጀምሮ ዝግጅት ማድረግ እንደሚገባና በተገቢው ሰዓትም መገኘት እንደሚኖርባቸው መምህር አርአያ ገልጸዋል።
በተለይ የሰንበት ትምህርት ቤት ወጣቶች እና በሰንበት ትምህርት ቤት አቅፈው አገልግሎት የሚሰጡ ወጣቶች በሙሉ በዓሉን እጅግ በጣም ሃይማኖታዊ ስርዓቱን በጠበቀ ቤተክርስቲያንን እጅግ በሚያኮራና በሚያስከብር መልኩ ከዚህ ቀደም እንደሚያደርጉት በቂ ዝግጅት አድርገው ተገቢውን አገልግሎት እንዲፈጽሙ እንጠብቃለን። እርስ በርስም ለአገልግሎት ከመሳተፉና በተለያየ ዘርፍ ከመያገለግሉ የቤተክርስቲያኒቱ ሊቃውንት ጋር በመናበብ ሊሰሩም እንደሚገባም ገልጸዋል። እንግዲህ ከቀደምም ለማንሳት እንደሞከርኩት የመጀመሪያው ከአለባበስ ጀምሮ የሚተበቀባቸውን የደንብ ልብስ ሰንበት ትምህርት ቤቶች የሚለብሷቸው የደንብ ልብሶችን ማግባቡ ለሚመለከታቸው ለሰንበት ትምህርት ቤት አባላቶቻቸው ብቻ በመስጠት በሰዓት በመገኘት ዝማሬውን ከአባቶች ጋር እየተናበቡ ፍጹም ሃይማኖታዊ ስርዓት በጠበቀ መልኩ አገልግሎታቸውን መፈጸም ይጠበቅባቸዋል። ከወቅታዊ የሀገራችን ሁኔታም ጋር በተያያዘ የሰንበት ትምህርት ቤት አባላት ከጸጥታ አስከባሪዎች ጋር እየተናበቡ መስራት ይጠበቅባቸዋልም ብለዋል። ከዚያ ባሻገር እንግዲህ በወቅቱ ሀገራችን ካለው የጸጥታ ችግር አኳያ የሚፈጠሩ አላስፈላጊ ሁኔታዎች እንዳይኖሩ ከጸጥታ አካላት ጋር እየተናበቡ የሚታዩ ችግሮች ካሉ በአፋጣኝ ለጸጥታ አካላት በማሳወቅ መፍትሄዎች እንዲሰጡ የማድረግ ሂደቶችን አብረው ሊሰሩ ይገባል። በሰሜኑ ክፍል ከተከሰተው ጦርነት ጋር በተያያዘም የተፈናቀሉ ወገኖችን መርዳትና የተጎዱ አብያተ ክርስቲያናትን መደገፍም አብረው ሊሰሩ ይገባል ሲሉም ገልጸዋል። አጠቃላይ በዓሉን ለማስተናበር ከሚወጡ ወንድሞቻችን ጋር በዝማሬ የሚሳተፉ ወንድሞቻችን ከሊቃውንቱ ጋር ከመዘምራኑና በአገልግሎቱ ካሉ ከሁሉም አካላት ጋር በጋራ እጅግ በጣም በመናበብ አገልግሎታቸውን መፈጸም ይጠበቅባቸዋል። ከዚህ ባሻገር እንግዲህ በሰሜኑ የሀገራችን ክፍል ከተከሰተው ጦርነት ጋር በተያያዘ የተፈናቀሉ ወገኖች አሉ። እነሱን መደገፍ የሚቻልባቸውን ስራዎች በየአካባቢው ሊሰሩ ይገባል። በየጥምቀተ ባህሩ እሱ ብቻ ሳይሆን በዚሁ ሂደት የተጎዱ አብያተ ክርስቲያናት አሉ። ስለዚህ እነዚህን አብያተ ክርስቲያናት መደገፍ ማቋቋም የሚቻልባቸውንም ስራዎች አብረው ሊሰሩ ይገባል እንላለን። የሃይማኖት ዕውቀት ማስፋፊያ ማህበር በዓለ ልደትን ምክንያት በማድረግ ለነዳያን የምሳ ግብዣ መርሃ ግብር አዘጋጀ። ዲያቆን መስፍን ገብረ ጻድቅ እንደሚከተለው አዘጋጅቶታል። በሃይማኖት ዕውቀት ማስፋፊያ ማህበር አማካኝነት ከ2000 በላይ የሆኑ ነዳያን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን ምክንያት በማድረግ የምሳ ግብዣ ፕሮግራም በማዕከሉ ተካሂደዋል። የምገባ ፕሮግራሙ የተካሄደው በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት ዕውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ በሆኑት አስተባባሪነት በሀገር ውስጥና በውጭ ሀገራት የሚገኙ በጎ አድራጎች ተሳትፈውበታል። በዚህ ፕሮግራም ላይ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እንደተናገሩት ከአእምሯችሁ ከልባችሁ የማይጠፋው የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደት እስካሁን ድረስ የሰማችሁት ይህ ታላቅ ቃል ዘላለማዊ ሕይወት ነው። እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። አዎ፣ ዘላለማዊ ሕይወት ነው። ዘላለማዊ ሕይወት የምታገኙበት። ስለዚህ ይሄ ከምግብ ይበልጣል አይበልጥም? ይበልጣል አይበልጥም? አዎ፣ እግዚአብሔር ይመስገን። ስለዚህ ከዕለት ጉርስ ከዓመት ልብስ የበለጠ የዘላለም ሕይወት ቃለ ሕይወት ስለሰማችሁ ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። እንግዲህ ዛሬ በዚህ ቦታ የተሰበሰባችሁበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ምክንያት በማድረግ በመላው ዓለም የሚገኙ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን አስራ በኩራታቸውን በማውጣት ገንዘባቸውን በመላክ የዓመት በዓል እንዲውሉ ከ720 ሰው በላይ የዘይት መግዣና ዱቄት ስንሰጥ ውለናል። ዛሬ ደግሞ ሁላችን በአንድ ላይ ሆነን የምንበላው የምንጠጣው ምግብ አዘጋጅተናል። ይህ ምግብ ፍቅር ለመስጠት ነው። እኛንና እናንተን አንድ የሚያደርገን ይህም የእግዚአብሔር ፍቅር ነው። ሰዎችን ገንዘባቸውን እንዲያወጡ የሚያደርጋቸው
እንዲሰበሰቡ እዝልረስ እዛ ሆኖ በሩቅ ሆኖ እናንተን እንዲጎበኙ አዎ ከናንተ ጋር ምሳ ለመብላት ስለወሰኑ በመንፈስ ቅዱስ እዝናቸው በመንፈስ ቅዱስ ከናንተ ጋር አሁን ቁጭ ብለው ምሳ ይበላሉ ደግሞ በአካል እዚህ የተገኙአል ከአሜሪካ ከእንግሊዝ ሀገር ከአውሮፓ ከአሜሪካ እዚህ ዛሬ በአካል ከናንተ ጋር የተገኙአሉ ደስ ይበላችሁ ክብር ለመድኃኔዓለም አዎ እንዲህ አይነት የነዳያን ማብላት ፕሮግራም ከ30 አመታት በላይ ለማፈሩ የተካሄደ ያለው የበጎ አድራጎት ስራ ሲሆን በየአመቱ ለአራት ጊዜ ወይም ለሶስት ጊዜ እንደሚካሄድ ለማወቅ ተችሏል ማህበሩ በተጨማሪም ከ120 በላይ ወላጅ ያጡ ህጻናትን እንዲሁም ከ100 በላይ ጧሪ ቀባሪ የሌላቸውን አረጋውያን እየረዳ ያለ ማህበር ነው። በመገባ ፕሮግራሙ ላይ በአካል ተገኝቶ ሲያስተናግዱ ያገኘናቸው በጎ አድራጊ ዲያስፖራዎች ስለዝግጅቱ የሚከተለውን ተናግረዋል። የተዋወቅኳቸው የዛሬ 25 ዓመት ነው እና ሎስ አንጀለስ ዮሐንስ መጥምቁ ማህበር አለን። 25ቱን ዓመት እኔ ነበርኩኝ የማካሄደው ማህበሩን። አዎ በአመት 3 ጊዜ ልካለሁኝ ወይ ጄ መጣለሁኝ። አዎ የተቸገረውን ማብላት ለሌላው ማሰብ በጣም ጥሩ ነገር ሁላችንም ኃላፊነት አለብን። በቤተ ክርስቲያን ችግረኞችና አቅመ ደካሞች ራሳቸውን እንዲችሉ ለማገዝ የሚያስችል የንግድና የሥራ ፈጠራ ስልጠና ተሰጠ። መምህር ጌታቸው በቀለ ተጨማሪ ያለው። በመስካየ ዙናድ መድኃኔዓለም ገዳም የምግባር ሰናይ ክፍል በአጥቢያው ለሚኖሩ ምንም መተዳደሪያ የሌላቸውን ችግረኞች ራሳቸውን ለማስቻል ለ20 ቀናት በራሲድ በተባለ መንግስታዊ ባልሆነ ድርጅት ያሰለጠናቸውን ሰዎች ታህሳስ 26 ቀን 2014 ዓ.ም አስመርቋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የምስራቅ አፍሪካ ኡጋንዳ ታንዛኒያና ኬንያ አህጉረ ስብከት ሊቀ ጳጳስና የምስካየ ዙናል በዳንኤል ገዳይ በላይ ጠባቂነት ተናገሩት። አሁን በተሰጣችሁ የንግድ የፈጠራ ስራ ስልጠና ራሳችሁን የምትችሉበት ነው። በስልጠናው ባገኛችሁ ተውቀት እየሰራችሁ እግዚአብሔር እንዲባርክላችሁ መጸለይ ያለባችሁ ብለዋል። ቤተክርስቲያን መልካም ስራ ነው የምትሰራው የተቸገሩት ጋር ነች። ብዙ ጊዜ የምትሰራው ስራዋ ለተቸገሩት ለተጎዱት ችግር ለደረሰባቸው ለራባቸው ለተቸገሩት ወገኖቻችን ላይ ነው የምትሰራው። አገልግሎቷ በብዛት የተቸገሩት ላይ ነው። ስለዚህ አሁን እዚህ ቤተክርስቲያን ይሄ መስጊድና መድኃኔዓለም ገዳም በዚህ መልኩ መሰራቱ ትልቅ ነገር ነው። እንግዲህ በዚህ በገዳሙ ስር ብዙ ተቋማት አሉ። አንደኛው ይሄ ምግባረ ሰናይ ነው፣ ሌሎችም አሉ። ብዙ ስራ የሚሰራበት ቤተክርስቲያን ነው እና ይሄ አሁን እዚህ የተሰራው አሁን ደግሞ ለ10 ቀናት የተሰጠው ትምህርት ስልጠና ትልቅ ስልጠና ነው። ስራ ፈጠራ ማለት ነው። ስራ ፈጠራ ማለት ነው ማለት እንዴት አድርገን ራሳችን መርዳት እንደምንችል ስራ ፈጥረን እንዴት መኖር እንደምንችል የሚል ነገር ነው እና ስራ ፈጠራ ነው ይሄ። መስራት እየቻልን ብዙ ማድረግ እየቻልን ጉልበት እያለን አቅም እያለን እየተቸገርን ከምንኖር ስራ ፈጥረን እንዴት አድርገን ራሳችን መርዳት እንደምንችል ነው የተማርነውና ስለዚህ እግዚአብሔርም ለማ እግዚአብሔር ጤና ሰጥቶናል፣ አይምሮ ሰጥቶናል። በዚህ ዓለም ላይ እንድንቀሳቀስ እንድንሰራ ሰርተን እንድንበላ ነው እግዚአብሔር የፈጠረው። ወጭብ የተለያዩ ችግሮች ይኖራሉ፣ መሰናክሎች ይኖራሉ። ግን ጤና የሰጠን ፈጥሮን ወደዚህ ዓለም የላከን ያመጣን ሰርተን እንድንጠቀም ሰርተን ሌላውንም እንድንረዳ ሌላውንም እንድንደግፍ ነው እግዚአብሔር የፈጠር እንጂ ቁጭ ብለን ሳንሰራ መቼም እግዚአብሔር አይመግበንም። ሳንሰራ እግዚአብሔር አምጥቶ ጤና ከሰጠ ያው ነው ስጦታ። እግዚአብሔር ስጦታ ጤና ነው። ጤና ከሰጠ ህይወት ከሰጠ እንሞክራለን። ከዛ በኋላ ደግሞ የሚያሟላው እግዚአብሔር ነው፣ የሚረዳው እግዚአብሔር ነው፣ ጉልበት የሚሆነን እግዚአብሔር ነው። እግዚአብሔርን አጋዥ በማድረግ እግዚአብሔርን እየለመን እየጸለይን እምነታችን ሃይማኖታችን እየጠበቅን ከሰራን እግዚአብሔር ከኛ ጋር ነው። ያግዘናል፣ ይረዳናል፣ ድጋፍ ይሰጠናል፣ ይባርክ። የምንሰራውን ስራ ይባርካል። የገዳሙ ምግባረ ሰናይ ክፍል ኃላፊ አባ መርሃ ጥበብ ተሾመ የስልጠናው ዓላማ አቅመ ደካሞችን ራሳቸውን ማስቻል መሆኑን ገልጸው የገዳሙ ምግባረ ሰናይ ክፍል በአሁኑ ወቅት 120 አቅመ ደካሞችን እየረዳ መሆኑን አስረድተዋል። ዛሬ 1055 ታዳጊ
ህፃናት በየወሩ 500 ብር ያገኛሉ። እርሳስ፣ እስክሪብቶ፣ ደብተር እንደዚሁ ያገኛሉ። በየወሩ ሳሙና ያገኛሉ። አልፎ አልፎ ደግሞ ለበዓልም እንደዚሁ ከበጎ አገዳጅ ሲገኝ መኮረኒ፣ ፓስታ፣ ሩዝ፣ ዶቄት፣ ዘይት የመሳሰሉ ነገሮችም ይሰጣቸዋል። በተጨማሪ 65 አረጋውያን ይረዳሉ። በዚሁ ተጓዳኝ በየወሩ 400 ብር ይሰጣቸዋል። ከዚህ ውስጥ በጣም የደከሙት በቤታቸው ውስጥ የተለየ ድጋፍም ይደረግላቸዋል። አሁን በአሁኑ ሰዓት ወደ 120 አረጋውያን 65 ህፃናት 55 ወደ 120 ሰዎች በገዳሙ ምግባረ ሰናይ እየተረዱ ይገኛሉ። ከድህነት መውጣት ትልቁ ስራ እንግዲህ የስራ ፈጠራ ነው። ካሁን በፊት ባለን ተለምዶ 10 ሰዎች አሰልጥነን ከ10ሩ ውጤታማ የሆኑ ውጤታማ ሆኖ በማግኘታችን ከበጎ አድራጊዎች ተክለ ዮሐንስና አስካለ ማርያም ከሚባሉ ልጆቻችን የቤተክርስቲያን ልጆች ከነሱ በተላከልን 150 ሺህ ብር እነኚህን ዛሬ የሰለጠኑትን ወደ ራስ አገስ ስልጠና የማብቃት ስራ ነው የተሰራው። ይህን ከሰለጠኑ በኋላ በቅርብ ጊዜ በነፍስ ወከፍ የሚሰጣቸው ብር አለ፣ ወደ 150 ሺህ ብር አለ። ያ ብር እንደደረሳቸው ስራውን የሚከታተል ከኋላ ራስቴድ የሚባል ድርጅት አለ። ዛሬ ያሰለጠናቸው መቆጠባቸውን አለመቆጠባቸውን እኛንም ኪሳራ ላይ እንዳይጥሉን ክትትል ይደረጋል። በዚህ አይነት ሰዎቹን ወደ ንግድ ወይንም ስራ የማስቻል ስራ ራስን የማስቻል ስራ የስራ ፈጠራ ላይ እንዲገቡ ነው ይህን ስልጠና ያሰጠናቸው። ችግረኞቹን ያሰለጠኑት ወይዘሪት ወርቅነሽ ልንገር እንደተናገሩት ለሰልጣኞቹ የተሰጠው ስልጠና በንግድ ራሳቸውን እንዲችሉ የሚያስችላቸው መሆኑን ገልጸዋል። እሺ፣ የራስ አገሴቶች ድርጅት ዳይሬክተር እዚህ ለገዳሙ ግብረሰናይ ድርጅት ኮሚቴ ናት እና በሱ መሰረት ያው ገዳሙ ጥያቄ ያቀረበ እንደዚህ አይነት ሴቶች አሉና ብትረዱልን ሲል ፍቃደኛ በመሆን ለሁለተኛ ዙር ነው ይህንን ስልጠና ስንሰጣቸው። በመሰረታዊ በንግድ ክህሎት ራሳቸውን እንዲችሉ ከድህነት እንዲወጡ እንዲሁም ደግሞ የራሳቸውን ሀብት እንዴት መጠቀም እንዳለባቸው። ሰልጣኞቹም በተሰጠው ስልጠና ብዙ ትምህርት እንዳገኙ ተናግረዋል። በዚሁ አካባቢ ኗሪ ነኝ። በምስካየ ኅዙናን ገዳም በዚህ ደረጃ የተደረገልኝ ስልጠና ለእኔ በጣም ጠቅሞኛል። አባቶቼን እግዚአብሔር ይስጥልኝ፣ ገዳሙን ያስፋልኝ እላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥር 3 ቀን የአባ ሊባኖስ በዓለ ዕረፍት ተከበረ። መምህርት ነው አምነው አግጅራ ተጨማሪ አላት። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ ጥር 3 ቀን የጻድቁ አባት አባ ሊባኖስ ወይንም አባ መጣ በዓለ ዕረፍታቸው ይከበራል። ጻድቁ አባት አባ ሊባኖስ ወይም አባ መጣ ለቁስጥንጥንያ ከተማ ቅርብ ከሆነችው ሮም ከምትባል ሀገር ሐምሌ 3 ቀን ተወለዱ። የአባታቸው ስም አብርሃም፣ የእናታቸው ስም ንግሥት ነው። እነርሱም በወርቅና በብር የበለጸጉ ነበሩ። ለአቅመ አዳም ሲደርሱ የቁስጥንጥንያውን ንጉሥ ልጅ አጩላቸው። የወላጆቻቸውን ፈቃድ ለመፈጸም እሺ አሉ። በዚህ ጊዜ መልአኩ ቅዱስ ገብርኤል መጥቶ ወደ ገዳም ወሰዳቸው። ከአባ ጳቁሚስ ዘንድ የከበረች አስኬማን ተቀበሉ። ወደ ኢትዮጵያም ሂድ አሏቸው። ኢትዮጵያም እንደደረሱ በቅላ በሚባል ሀገር በዋሻ ውስጥ 7 ዓመት ኖሩ። በኢትዮጵያ ውስጥም ከ80 በላይ ገዳማትን ገድመዋል። ከ500 በላይ ጸበልንም አፍልቀዋል። በ5ኛው መቶ ክፍለ ዘመን መጨረሻም ወደ ሐመረሮ እንጦጦ ቅድስት ኪዳነ ምሕረት አንድነት ገዳም መጥተው ለመጀመሪያ ጊዜ ገዳሙን የመሰረቱት አባ ሊባኖስ መሆናቸው ይታወቃል። ይህንንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስንክሳርና በታሪክ መጽሐፍ ተዘግባ በየዓመቱ ጥር 3 ቀን የጻድቁ አባት የአባ ሊባኖስ ጽላት በሚገኝበት በሰሜን ሸዋ መንዝ አካባቢና በሐመረሮ እንጦጦ ቅድስት ኪዳነ ምሕረት አንድነት ገዳም በዓላቸው በድምቀት ተከብሮ ይውላል። የጻድቁ አባት የአባ ሊባኖስ ረድኤት በረከታቸው ከሁላችን ጋር ይሁን።
በተያያዘም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥር 4 ቀን ሐዋርያው ቅዱስ ዮሐንስ የተሰወረበት ዕለት ይከበራል። አሁንም መምርት ነው አምኖ አክጅራ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የባላት አከባበር በየአመቱ ጥር 4 ቀን የወልደ ንጉድጓድ ቅዱስ ዮሐንስ የተሰወረበት በዓል ይከበራል። ዮሐንስ ማለት ፍስሐ ወሰላም ርህራሄ ወሳህል ማለት ነው። ዮሐንስ በተለያየ ስሞች ይጠራል። ወልደ ንጉድጓድ፣ አቡ ቀለምሲስ፣ ነባቤ መለኮት፣ ታኦሎጎስ ይባላል። ቅዱስ ዮሐንስ ቀዳሚሁን ቃል ብሎ ምስጢረ ሥላሴን አምልቶ አስፍቶ የተናገረ ፍቅረ እግዚእም የተሰኘ ነብይ ነው። ቅዱስ ዮሐንስ ንጹህ ድወድንግል ይለዋል። አንድ ቀን ጌታ ዝናሩን ፈቶ አስቀምጦት ሳለ ጌታዬ ልታጠቀውን ብሎ ጠይቆታል። ታጠቀው ብሎ ቢታጠቀው ስጋዊ ፈቃድ ጠፍቶለታልና ዮሐንስን ዘንስር ይለዋል። ንስር በእግሩ ይሽከረከራል፣ በክንፉም መጥቆ ይበራል። እሱም እንደ ወንድሞቹ ሐዋርያት ዓለምን ዙሮ ስጋዊውን አስተምሯልና ቀዳሚሁ ቃል ብሎ ቅድመ ዓለም ህላዊውን ጽፏልና ትውልዱ ከቤተ መንግስትና ከቤተ ክህነት ነው። አባቱ ዘብዴዎስ፣ ወንድሙም ያዕቆብ ይባላል። ከአሳ አስጋሪነት ወደ ሐዋርያነት የተመረጠ ታላቅ ሐዋርያም ነው። የዮሐንስ ወልደ ነጎድጓድ ሀገረ ስብከቱ ጽር ነው። ከ72ቱ አርድእት አብሮ ኮሮስ አስከትሎ መርከብ ተሳፍሮ ወደ ኤፌሶን ሲሄድ ማዕበል ተነስቶ መርከቡን ሰበረባቸው። በተለያየ ዳርቻ ወጡ። ኋላ ግን በፈቃደ እግዚአብሔር ተገናኝተው ኤፌሶን ገብተው ሮምና ከምትባል ሴት ቤት አገልጋይነት ተቀመጡ። ዮሐንስ ከቤተ ምንዳድ፣ አብሮ ኮሮስም ከቤተ መጻሕፍት ያገለግሉ ነበረ። የመስፍነ ብሔሩ የ12 ዓመት ልጅ ዳሞስ ከርሷ ቤት ሳለ ቤተ መጻሕፍት ገብቶ ሲታጠብ በዚያ ያደረ ሰይጣን አፍኖ ገደለው። ዘመዶቹም ተሰብስበው ያለቅሱ ደረትም ይደቁ ጀመር። ዮሐንስ ከቤተ ምንዳድ ነበር ሄዶ ከኋላቸው ቁሞ ያዝን ጀመረ። አንተ ክፉ ልትሳለቅብኝ ልትስቅብኝ መጣህና አለችው። እርሱም ለሞተ ያዝኑለታል፣ ወዲያውም ከሞት ያስነሱታል እንጂ ይሳለቁበታልን ብሎ በስመ እግዚአብሔርን ጠርቶ ቢጎትተው ተነስቶ ስለ ወልደ ነጎድጓድ ቅዱስ ዮሐንስ ክብር መስክሯል። ዮሐንስ ወልደ ነጎድጓድ ይብቻ አይደለም፣ ሐላፊያቱን መጽያቱን ሁሉ በራእይ አይቶ በመጽሐፍ ጽፎታል። በሃይማኖት የወለዳቸው ምእመናንንም ከሃይማኖት እንዳይናወጡ ከምግባር እንዳይወጡ ሶስት መልእክታትን ጽፏል። በዚህም ዕለት ተሰውሯል። የዚህንም የተሰወረበትንም ዕለት ቅድስት ቤተ ክርስቲያን ጽላተ ኪዳኑ ባለበት ቦታ ሁሉ በድምቀት ታከብራለች። ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መርሃ ግብሮች ይጠብቋቸዋል። ሰላም።